በጌታ በኢየሱስ ስም ሰላም እንላቸዋለን። ሰላም ለእናንተ ይሁን። መቃ ጎፍታ ኢየሱስ ክርስቶስ ነጋሴ እንጀና ነጋንሴ በጠው ዛሬ እግዚአብሔር ይህንን ሰዓትና ጊዜ ሰጥቶናል። ስሙ የተባረከ ይሁን። ዋቀየ ጉያራ ንኔራ መቃን ሰው ልፋቱ ሰገሌ ዋቀየ ጠገውዳፍ እዶ ጅርተኔቲ የሮ ከነ ሴና ኢሮ ከና ሰገሌ ዋቀየ ኑፍ ከነውሊን ይላል ደበራ የእግዚአብሔርን ቃል አብረን እናያለን። ካላችሁበት ስፍራ ሁሉ የእግዚአብሔርን ቃል ለመስማት ተዘጋጁ። አራከኒ ኢላሉ በርባኑ ጫፈተ ኩላ ከሳቲ እርጋ አና ፍስዝኒ ፍሲ ኑ ፍስዝኒ ፍስከነመ ገረ ወረ ፊሊፖስ በቆና ለማ ሸኒቲ አንገ ኮርቶኮት ይላል። ዛሬ ለእኛም ለእናንተ የተሰጠው የእግዚአብሔር ቃል መልእክት የሚገኘው የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 5 እስከ 11 ድረስ ያለው ነው። ሰገልቸሲ ኢቱ ድብፋሙ ጀልቀበታ ማሪፋራኒ ኢቱ ድብፋሙ ኒዳገኝ በጌታ በኢየሱስ ስም የእግዚአብሔር ቃል አነባለሁ። ቅድም እንደተባለው ፊልጵስዩስ ምዕራፍ 2 ምዕራፍ 5 እስከ 11 ምዕራፍ 2 ከቁጥር 5 እስከ 11 ድረስ ያለውን በጌታ በኢየሱስ ስም አነባለሁ። በክርስቶስ ኢየሱስ የነበረ ያሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ይሆን ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አሜን። ወረም ፈራና ንደብሳ ማቃጎፍታ ኢየሱስ ይቲን ገረ ወራ ፊልጵስ በቆና ለማሸኒ ዲያንጋ ቁረተቆት አከስተ ያደገራ ኢሳ ክርስቶስ ኢየሱስ ቀቡ ቱሬ ቀባዳ እኒ ቢፋ ዋቀዩማቲን ኡትማ ጅሩ ኡልፊና ዋቀዩማ ሳይሳ አባሳ ወጅን ወሊሳ ቅጤሱ ዋንታ ዋንተ ቀቡቲ እቲ ኢንፈካን ኢለኮብኒ እኒ ኡልፊና ለኮሶ ተርባራ እኒ ኡልፊና ሰና ገዲ ኢሴ አከዋን ካን ቶኮ እንታ አከዋን ቶኮ እንታንትሌ ኦፍ ጎዴ ቢፋ ገርቡማ ኡፈቴ ኡፈቴ ፈካቲ ነሙማስ ፈካቲ ነሙማቲስ ሂን አላት ፈካቲ ነሙማቲስ ሂን አላት ዋን ሁንቱማቲስ ነማታ ኤ አርገሜ እኒ ገዲ ኦፍ ዴቢስ አማ ዱዋቲ አማ ፈንፈሜ ዱቲዩ አቦማ ተኤ ከናፊስ ዋቀዮ ዋን ሁንቱማ ጫልችሴ ገዲ ኦፍ ኢሳ ከናፊስ ዋቀዮ ዋን ሁንቱማረ ጫልችሴ ጉዳ ኦል ኢሳ ቀቤ መቃ ኢሳ መቃ ከምረዩ ጫሉ ከኔፊ ኡልፊና ወረ ኡልፊነሳስ ወረ በንቲ ዋቃ ኬስ ጅረን ወረ ለፈራ ወረ ለፋ ጀላስ ጅረን ሁንቱማ ሁንዱማራ ሁንድኑ ኡልፊና መቃ የሱሲፊ ጀቤን ፈተኒ አከ ሰገደን ጎድ አረምኒ ሁንድኑስ ኡልፊና ዋቀዩ አባቴፍ ኢየሱስ ክርስቶስ ጎፍታ አከ ተኤ ፌሲሱዳፍ ጅሩ ጀዳ ከለኒ ዋቀዩ ቲፋታ እዶ ከነቲ ድብን ዋቀዮዳ ማሊ ለኮብሳ ሸንራቲ ጋፈካፍኑ በቆና ለመለኮብሰ ሸንራቲ ጋፈካፍኑ ያዳ 5 ከምዕራፍ 2 ከቁጥር 5 ስናነሳ ያደገራ ኢሳ ክርስቶስ ሲቀቡ ቀባዳ ጀዳ
በክርስቶስ የነበረ ያሳ በእናንተ ዘመን ደሞ ይኑርላል ያዳ ኢሳ ክርስቶስ ቀቡ ቀባ ጀዴ ከንዱበቱ እኙዳ አባ ኤርጋ ከና ፈረሴት ሩበታይቾዳ ይንን የምናገረው በክርስቶስ ኢየሱስ ያለ ሐሳብ በእናንተ ውስጥ ኑር ያለው ይንን የጻፈው ጳውሎስ ነው። አከስ ጀሬ ሮድበቱ ጫልሴ ድበት ለፈራ ካሴ ድበት አይሆን ለፋፉዴቲ ያደገራሳ ከሳፉ ድበተቱን ታይኒ ዋንታ አርገራቲ ዋንታ ጅሬኛ ሳከ ተጀ ተመራ ጋይ ድበታቹራ እርግ አባኒ እርግ ካናዳ ጳውሎስ እቹ እርገማን ብሎማ እናገር አይደለም ከራሱ ምናገር አይደለም ከራሱ ካየው ነገር ተነስተው ነው ምናገረው ያደ ሰክርስቶስ ቀቡ ቱሬ ሰና ቀባዳ የሙጀዱ ያዲ ክርስቶስ ቀቡ ማል ቱሬ ያዲሳይቹራ የክርስቶስ ሐሳብ ነው ያለው ምለው የክርስቶስ ሐሳብ ምን እንደነበር ያሳያል ያዲ ክርስቶስ ቀቡ ማኒ ነማ ፈቀኝ ካንተው ደንደው ቀባ ክርስቶስ ለሰው ያለው ሐሳብ ለሰው ምሳሌ መሆን ይችላል ነማ ፈይነተው ለሰው መዳን መሆን ከራጅረኛ ተውሳ ለሰው ህይወት መሆኑ መኖር መሆኑ ካና ፈቀኝ ጋሪ ተውዳፊ ነሞተ ግዱት ነማተኤ አርገሜ ኦፊሳቲፊ ዋቀቴ ቱጅሩቴ ቹራ ነማተኤ አርገሜ ቹራ በሰውና በእግዚአብሔር መካከል በሰው መካከል በሰዎች መካከል መልካም ምሳሌ ሆኖ በሰውና በእግዚአብሔር መካከል ተገለጠ ፎኑ ፈቴ ሮድፌ ክርስቶስ ነሞተ ወንድማዳ ፈከኛ ፈይነ ተውዳፊ ሮድፌ ኢሰከና አርገቲ ኤርገማን ኩን ጳውሎስ ካናፍ ጀሬ ካና ዱባታይቾ ያደሰ ክርስቶስ ቀቡ ሰና ቀባጣ የክርስቶስ ሐሳብ ይኑራቸው ያኒ ክርስቶስ ቀቡ ገደብ ደብሱራ ክርስቶስ ያለው ሐሳብ ራስን ማዋረድ ነው ከራብራራኒ ጎፍታንከኝ ኢየሱስ በሌላ መልክ ወይም በሌላ አንጻር ጎፍታንከኝ ኢየሱስ እየሰራ ከዶፌ ማለከተኤ ጫፈን ኩላለፈኑ ካጀች ራስማ ከይሰ ኢየሱስ ከየት እንደመጣ ከየት እንደመጣ ወዴት እንደመጣ የእግዚአብሔር ቃል ያስቀምጠልናል ያደሰ ክርስቶስ ቀቡ ቀባዳ ጀዴ ጫልማ ደጨ ፈዙን ታይኒ ባየዋን ማዲቡ ለኮብሰ ጃራታ ካስቼ በቁጥር 6 ላይ እንደዚህ ይላል በክርስቶስ ኢየሱስ ያለ ሐሳብ በእናንተ ሁሉ ብቻ በዛ አልቀረም ነገር ግን ይዘረዝራል እንብያ እኒ ቢያ ለፋ ዋቀዩቲ ኡልፊና ጅሩ ኡልፊና ዋቀዩማ ሳኢሳ አባሳ ወጭን ወሊሳ ቅጤሱ ዋንታ ቀባን ዋንታ ቀባታ እቲም ዋንታ ቀባቱ እቲም ፈካን ዋንታ ቀባቱ እቲም ፈካን ኢን ለኮቭ ነስተ ዋን ኡልፊና ኢሳ ቀቦቹ ለሳባሳ ጅወል ሰክጤሶቹ ሰዋቀ ኢሳ ጎቹ ደንደወቹ ኢሳ ዋቀዮ አባጅ ወል ሰክጤሱ ዋንታ ኮትለ ይለኮም ነ ጀሬ ድባታቾ ከእግዚአብሔር መስተካከል የእግዚአብሔር ቃል እንደምናገረው ከእግዚአብሔር ጋር ራሱን አላስተካከለም ራሱን አው እንዳወረደ ይናገራል ራሱን ባዶ አድርጎ አቀረበ ካናውን ድማ ካን እንወጀተ ድራማ ቢት ይንሉ የሰራው ይህ ድራማ አይደለም ፈይነኑ ፍታውዳ ካራኑቴ አገርሲሱ ጅሬኛ ታውሳን ትሙዳ ቢት ለኛ መዳረት እንደሆነልን ለኛ ህይወት እንደሆነልን ነው ዱሪ ጆለ በዲሳ ቱሬቹ ዱሮ የጥፋት ልጆች ወይ እንደሞ የቁጣ ልጆች ነበር ካራበዲሳ ራስ ዴቪድ ዴቢያ ቱሬቹ በጥፋት መንገድ የተመላለስ ነበር ጆለዴ ከምሳስ ቱሬቹ የቁጣ ልጆች ነበር ወረዱ አስቱሬቹ የሞቱ ሙታን ነበር ፎሊዱዋ ጀራቶሬቹ ፎሊንከኛ ሰቸው ህይወታችን ሞት ይሸት ነበር ካራንከኛስ ካራበዲሳ ራቹ መንገዳችን የጥፋት መንገድ ነበር እኛም ቱኑራ አበራቹ አፍካራ ጋር እንቱሬቹ ማንንም ከኛ ለማረው ጥሩ መንገድ ተከለኛ መንገድ አልነበረም ከመፊዩ ፈከኝተው እንደንደኞቹ ለምንም ለማንም ምሳሌ መሆን አልቻለም ካናፍጀታ ኢየሱስ ፈከኝተ ይኖርፈቹ ስለዚህ ሁሉ ጌታ ክርስቶስ መልካም ምሳሌ ሆኖ መጣለን ካራ ጅሬኛ ቆርጫ ፈይና ካራሳ አባቲ ንገሱ ዮኪን አባጅ ኖርትኑ አራርሱ ካራራራ ታይርፈቹ መንገድ ህይወትም አስተራቂ ሆኖ ወደኛ መጣ
መድኃኒት ሆኖ ወደኛ መጣ። ኑቲፊ ዋቀዮ ግዱ አባቴ እጭ በእኛና በእግዚአብሔር መካከል መካከለኛው ነው ቆመ። ያዳንቀባ ልብ አድርጉ ማል ተይድፈ ምን ሆኖ መጣ? ገደብ ደብ ሰርፍ ራሱን አዋርዶ ራሱን ዝቅ አድርጎ ነው መጣ። ማል ቱሬ ምን ነበር? ዋቀ ቱሬ ጌታ ኢየሱስ ክርስቶስ አምላክ ወይ እንደሞ እግዚአብሔር ነበር። ዋቁማ አባሳጅ ወንተ ወሊ ሰቀጠሱ ጎፍቱማ ቀባ ጉዲና ቀባ ዋቁማ አስቀበጥሩ ያጀጀ ጋርጋር መስተካከለ አምላክነት ታላቅነት ነበረው። ከነ ሁንደሳ ለፈት ዲሴ ይሄን ሁሉ ቶ አናቲፍ ጀዴ ሲኒቲ ጀዴትዩ ለኔ ብሮ ለናንተ ብሎ ኡልፍነሳውን ዱማት ዲሴ ክብሩን ሁሉ ጥሎ ዋቁማ ሳዲሴ አምላክነቱን ትቶ ጉዲነሳ ዲሴ ክብሩን ትቶ ኢላ ሲምቦዛ ዲሴ ሞገስን የራሱ ሞገስ ትቶ አናብሲኒ በርባጨ ጀቻራ እነና እናንተ ለመፈለክ ሲባል ነማታኤ ሰው ሆኖ ነማከሰቲ በሰው ሆኖ ነማከሳ አላቴ በሰው ውስጥ ሆኖ ተወለደ። ካናኤው ተማና ይንን ማን ያምናል? ገሩዋ ቀዩ አባን ተመኔ ልመሳቶ ኪቻ አናፈሲኒ ፈርጌራ ነገር ግን ማንም አምንም። ነገር ግን እግዚአብሔር አብ በራሱ ታምኖ ልጁን ወደኛ ልኳል። ዮአቲ አማኑ ራባቴ ቦሌሰኮ ዮአቲ አማኑ ራባቴ ቦሌቲኮ ዋቀዮ ገሩ አማኔ ልመሳይር ጌጅራ እኔ አንተ ብታምን ባታምንም ማንም ባምንም እግዚአብሔር ግን የራሱን ልጅ አምኖ ወደኛ ልኳል። በቃ ካራጅረኛ ነው እንጂ ጀጀጀ መንገድ ህይወት ነው ብለዋል። ካናፊ የሮ አካታት ፈክርስቶስ ይላሉ ገረከኛ እቹራ አካታት ንበርባቸት ፈይሮ ይላሉ እቹራ የክርስቶስ አመጣጥ ወደኛ እንዴት መጣ ሲባል አካ ያደነማት ኑልፋታ በሰው ሐሳብ በጣም ይከብዳል። አካናምኒ ይላሉት ይላልቸነማት ባየው ኑልፋታ እንደ ሰው አስተያየት በጣም ይከብዳል። ጋባ ዋቁማሳ ኢሱ ማልፈክ ማርቲን ይፈካ አምላክነት ትቶ ምን መስላችኋል? ኡልፍነሳ ጋፈዲ ስማርት እየተፈቀደ ክብሩን ትቶ ስመጣ ምን መስላችኋል? ማልጀቹ ደቁን ይማርት ምን ማለት ነው? ዋንባየ ጉዳስ እንድቦከሳ በጣም የሚገርማችሁ ወንተ ጋፊቀው ፈቃቴ ጥያቄ ያለበት መስሎ አከንት ይዳለተልህ እንዴት እንደተወለደ አከንት ይርፈልህ እንዴት እንደመጣ አከንት ዋቁማ ሳሪ ይዘልህ እንዴት አምላክነቱን ትቶ እንደመጣ ባየው ጉዳዋይስ እንድቦከሳ ዴቢነ ሁሉ ማጠይ የሚገርማችሁ ለሰው ሁሉ መልስ ነው። ወንደጋ ፍቀው ፈቀተ ካታዲምስ ሳቲ ካታርፋቲ ሳቲ እንዳካይዱ በጣም ጥያቄ ያለበት መስላል። ገሩ አናፍ እስኒፍ ጋፊ ጉዳ ወረቀመንቱሬ ካፊኑፍተ ኢየሱስ ከኛ ሃሌሉያ። ለእናንተ ክርስቶስ ኢየሱስ ትልቅ ጥያቄ ነው የነበረን ለኛ መልስ ሆነልን። አሜን። ባየ ድንቅዳ በጣም ድንቅ ነው። ወይን ጎፍታ ከኝ ኢየሱስ ሲሮድ በተነስ ለጌታ ኢየሱስ ክርስቶስ እናገር ሂሮት እኛ ያኑልህ ቁጭ ብለን ስናስብ ማልፈቃታ ምን መስላል? ቤት ያዳልተኩ አንድ ጊዜ አስቦበት እስቲ ዋንባየ ሲንቡከሳ በጣም ምገርማቸው ኦፊሳሪዝም ራሱን ትቶ ኦፉ መሳገተን ሲንጀ ራሱን ጥሎ ማሊፊ ለምን ሲባል አናፍ እሲኒ በርባጫብ ጀቻ እኔና እናንተን ፈለጋ ስባል ነው። ላ ፈኖን ሶዳን ነጀራ መስቀልን አልፈራም ላል ዱዋን ሶዳን ነጀራ ሞትን አልፈራም። ወንባየ ሲንቡከሳ ጀልቀበት በመጀመሪያ ነመታውን ተሰንበርባችሁ ስትረ ማሊ በትሲን ሶሞን አስፈልገው ነበር ማሊ ነመሰ ጀልቀባ አዳሚዮ ይላል። የመጀመሪያውን ሰው አዳምን ስንመለከት ነማ ኩፈል አጭ የወደቀ ሰው ነበር ከራም ነመታውን ረንቱሬ ስለዚህ ሶሞን አልነበረበት ነማሰ አባራማ ቱሬቹ ራማ ዳሚን ጀልቀባቤት ትምቲ የመጀመሪያው አዳም የተረገመ ነበር የተሳሳተው ማለት ነው። ከራሳ እቲ ሂማሚራ ካኒ አርግሲ ፈሚራ ካን ዴቢ ከራባር ባደረ ዴቢ ከመንገዱ ፈቀቅ ብሎ በራሱ መንገድ የራሱ መንገድ ተከተለ። አባርሰ ከንፈረቴቹ ራ መርገምን የተቀበለ አዳም ማለመተው ነመቦ እዚ ዛሬ ዶከነቲ ስለዚህ ሶሞን እኮ ሶሞን እኮ አስፈልግም። ኢየሱስ ገሩነ ማታ ሃሌሉያ ኢየሱስ ክርስቶስ ግን ሰው ነው መጣ። ማሊፍ ሲፈቃት ለምን ሲባል አናፍ ሲኒን ካሶ ፈይሱራፍ ነማታው ትረግረ
እኔና እናንተን ለመፈወስ ለማንሳት ሰው መሆን ስላለበት ኡልፊነሳ ዋቁማሳል ኢሴ ካንንዲዱፌ ኡኒቱ ኢዶልፊናን ቶሪ ክብሩን አምላክነቱን ትቶ ወደኛ መጣው እኛ በወደቀ ስፍራ በተዋረደ ስፍራ ስለነበር ነው ካናፍቲዩ ገዲቡኤ ለዚህ ነው ራሱ ዝቅ አድርጎ አናቲ እስኒን ካሱራፍ እነና እናንተ ለማንሳት ኩኖ ጉደሰናት ፈጨ ወደ ታች መጣ አርከሳ ምርጋራ አናፍሲኒን ካሴ ሃሌሉያ በራሱ ቀኝ እነና እናንተ አነሳ በአባት ቀኝ ውስጥ ምን እንዳለ ታውቃላችሁ ኢየሱስ ሃሌሉያ አርከዋ ቀዮ አባ ምርጋር ከማልከጅ ቤቱ መስን በእግዚአብሔር አብቀኝ ያለው ምን እንደሆነ በእጁ ምን እንዳለ ታውቃላችሁ አና እስኒን ካሱ ሙፈይሱ ከንደምደው አርካ ምርጋ አባ ከሰጅራ እነና እናንተ ለመፈወስ የምችል በእግዚአብሔር አብቀኝ ውስጥ አለ ሐረልዴ አራልዴ ዛሬም ምርገባ እንጅሩ ኢየሱስ ዛሬም በእግዚአብሔር አብቀኝ የተቀመጠው ኢየሱስ ነው ኡልፍራን እንዴ በርፉ ኢየሱስ በክብር የሚመጣ ኢየሱስ ነው እንኒ ፈይሳ ገኛ አርቤቱ ምቲ እርሱ መዳንታችን ነው ካናብ የሮንድማ ምርግ አባ ካንጅሩ ሁልጊዜ በእግዚአብሔር አብቀኝ የተቀመጠ የሮንድ ምርገኮ ምርገ ከሰንጅራ ሁልጊዜ በነና በእናንተ ቀኝ ነው ያለ ኑፈይሱ ራብጨቻ ኑኬ ማዳን አጠገባችን አለ ምርግከ የሮሰና ምርገከ እንድጅሩ ኢየሱስ ምርገከ ይኔከ በቀኝ ያለ ኢየሱስ ቀኝ ይጠብቃል አንዳንድ ጊዜ ማለት ነው ሰው መፍቱን ለማስጠበቅ ኢጣጣራ ሮቶኮ ተቆነመ ምርገሳ ይገጭ ራፊ ይያለ ባየ መፍቱን ለማስጠበቅ መፍቱን ለመጠበቅ ሰው ሁሉ ጊዜ ይለፋል ያስባል እንደም ይሮንድማ ምርገሳ ይገጭ ራፊ ይሮንድማ ያዳ ይሮንድማ ያሊጎል ወፍታን ከኘ ኢየሱስ አናፍ እስኒኒ የታስ ክርስቶስ ነና እናንተ ምርገ ከኘ ሰኑ አራኒ ፈልማን ነጀኑ ሰናትዩ የኛም መብት ዛሬ እኛ በጥረታችን እናገኛለን ምለው ማለስ ነ ይፈቃል ምርግ ከኘ ዱራን ኑራቡ ተመጅራቾ ድሮ የኛ መብት መፍታችን ተነጥቆ ነበር አጠብቲን ፍራታይ ቤተሲ እንደ እንደተወሰደ ታቃላችሁ አዳም ነው መጀል ቀባሰን ገፈሰናችሁ የመጀመሪያ ሰው አዳም ገፈሰናት ይዩችራ በዛን ጊዜ አጀጀሙ ዲዱሳን ጀችሁ ባለመታዘዝ ምክንያት አባቹ ዲዱራ ጀችሁ ባለመቆም ምክንያት ይሰጠርግቲ በመሰና ኢላሌ ኤጉዲ ሱራ ጀችሁ እግዚአብሔር ስላሳየው ነገር አይቶ ካለመጠንቀቁ የተነሳ ምርግ ከኛ የሮሰና ፍራታመቹ በዛን ጊዜ ነው የኛ መብት ተነጠቀው ካናፍ ምርግ አባዳቲ ኢየሱስ እንጀራሙ መቃንሳ መቃውቱ ባረጋጫ ተቀመጠ ከስሞች ሁሉ በላይ የሆነ ስም ከእግዚአብሔር አብቀኝ ተቀመጠው ኢየሱስ ምርግ ከኛ ነው ደብስራ ፈጨቹ የኛን መብት ለማስመለስ ነው መጣ ካናፍ ምርግ ኮ አጤውቱና ደብሳ ምርግ ኮ ተነራ ፍራታመጀ ተኒጋፊ ከንቀብደ ይወጅራ አጣሊ ተወሰደብን ማን ይመለሳል ብላችሁ የምታስቡት ምርጋ ከሰን ከርሲሊ ደብሱለንደኡ ሳአባ ምርጋ አባጅሩ ኢየሱስ ክርስቶስ መፍታችን የሚያስከብረው በእግዚአብሔር አብቀኝ ተቀመጠው አሜን የእግዚአብሔር ልጅ የናዘረቱ ኢየሱስ ነው ማልፊዮ ጀጠኒ ለምን ሲባል ኡልፊነሳስ ዋቁማሳስ ሲፍጀዴ ናፍጀዴቲ ኦቦሌሰኮ ቦሌቲኮ ኢዘርፊ ክብሩን አምላክነቱን ለነና ለናንተ ብሎ ትቶ መጣ ካናፍ ከርሲሊ ደብሱ ዳፍ ጋፊቶ ኮመለ ኢየሱስ ዋምርገከቲ ሁንዳ ፈዩንከ ንጀልቀባ ምርገከቲ መዳን ወይን ደሞ ፈውስ ላንተ መጀመራ መፍቲ ነው በቃ ፈይኒ ከነማ ሁንድማ ፈይኒ ምርገሳተቹ ነምኒ ሁንድም ተፈዩት ረይራቾ መዳን መፍታችን ነው ሁሉም ሰው መዳን አለበት ጎፍታከ ኢየሱስ ክርስቶስ ኡምነሳጉቱ ነርገርፌ ዋቁማሳ ነርገርፌ አናፍጀዴሲ ጀዴና መታ ነርገርፌ አባንርቅ አያሜ ፎ
ፈዩን አናብሲት ከነመራ አረቦለሳ ቦለቲ ፈዩዳ ለጴከ ከነተታ ክርስቶስ ይፍ መዳን ለነና ለናንተ ሰጥቷል። ስለዚህ ወንድሞቼና አይቶቼ ለመዳን ተዘጋጅታችኋል ወይ? ኦፊከሰኒ ዋቀዮቲ እየስተኒቱ ራሳችሁን ለእግዚአብሔር አቅርባችኋል ወይ? ሰገለን ዋቀዮ ማልጀረስኒ ፈቃ የእግዚአብሔር ቃል ምን ይላል መሰላችሁ? ገራ ዋቀዮቲ ጥያጣ ወደ እግዚአብሔር ቅረቡ ይላል። እንስሞ እስንት ጥያጣ እሱም ወደ እናንተ ይቀርባል ይላል። ገርወራ ሰገለን ዋቀዮ ሰይጣና ሞርማ ነገር ግን ሰይጣንን ተቃወሙት እስንራዲ ሞፈጋፈ ከእናንተም ይሸሻል ይላል። አረቱ ዋቀዮት ንያትን ሰይጣና ሞርሜን አላየውን ዛሬ ወደ እግዚአብሔር ሳንቀርብ ሰይጣንን እንቃወማለን ወይ? ማሊብስን ፈቃት ምን ለምን ምን መሰላችሁ? አሚኒ ማሊባየት ለምን ክፋት በዛ? ያሊኒ ማባየት ለምን ክፋት በዛ? ጅብ ማባየት ለምን ጥላቻ በዛ? ወልደደርበቹን ወልጅቡን መገፋፋት መጠላላት ለምን መጣ? ወለትናፉን መቀናናት ለምን መጣ? ወለጀሱን መገዳደል ለምን መጣ? ዋንታ ዋቀዮቲን ያነፍ ሁድም ድኩን ይውሉ ወደ እግዚአብሔር ስላልቀረም ይህ ነገር እኛን ከቧል። ወንቶን ድኩን ካደኙ ዘይትፈቃተ ከሰይጣናት የማን መሳራናች የሰይጣን መሳራናቸው ከናፊ ሜጃሳት ወሰበበተ ኤፊ ፍረታያ ከበርባደት ቲኒ ወጀታይቾ ይሮቲ ሞርሚኑለ የራሱ መሳራ ስለሆነ እንደፈለገ ያደርጋል። ይሮቲ ሞርሚኑለ ዋቀዮት ዋንተን ኢያኔ ሰይጣና ሞርማ ዋቀዮት ዲያዳ እኒ ሰይጣ ዲያታ ሰይጣና ሞርማ ዝድራፈጋታ ጀደምት ዱቢ ዋቀዮዳ ኩንጉቱ ዱቢ ዋቀዮት ንቀውም ኑራፈጋቾ እንደ ነው ማልጀና ሰገልቀባው ቆቲን ኢያኔ ወደ እግዚአብሔር ስላልቀረም ሰይጣን ከኛ ልርቅ አይችልም። ከናፋ ኢየሱስ ጅቡሲ ኢናፉሲ ከራምን ባየተ ጀጮ መግደል መጥላት ለዛን ሞት ወደኛ ቀረቦ ለዛ ነው። ወሊከኛ ኢየሱስ ባየሰልፋተ ይጭራና ወልጅቡን ባየሰልፋተ ይጭራ እርስ በርሳችን መገዳደል መጠላላት ቀላል የሆነብን ነምኒ ወዶ የሰው ማኖት ይፈቀድ ሰው ብሞት ምንም አይመስለንም። ማለት ይፈቀድ ለምን መሰላችሁ? ወጂ ሜሻ ሰይጣንኒ ጃለቱ ዘና ወጂ ኢሳማርፋም ነው አንጅሩ ወማኖት ይፈቀድ ነው ቢወድ በሰይጣን መሳራዎች ስለተካገበምን ነው። ዋቀዮት ቱን ያን ረጠይ ወደ እግዚአብሔር ብንቀርብ ኖሮ ኢትዋቀዮት ፊከን ጀላን ረጠይ ለእግዚአብሔር ራሳችን ብንሰጥ ኖሮ ፖሊስ ከኛ ስንጅብኑ ጅበከ ሰባኔ ለና ጀም ወንድማችን ወገናችንን አንጠላም ነበር ከጥላቻ አልፈን ደሞ አንገለም ነበር። ዋንባ የስንቡ ከሳ በጣም ይገርማችሁ አሰማ ለቆምሳ አፍራሚ ድብስ እያንዳንዱ ለራሱ የምጠቅመውን አይመልከት ለባለንጀራው ደግሞ እንጂ ነማ አከ አም ፈከኛ ፊ ነማ ከኦፊ ከኛቲ እንጃለና ነማ ከኦፊ ከኛቲ እንጃለና እንደራሳችን ሰው እንወዳለን ምንም ጥያቄ የለም የለም ኦፊ ከኛ እንጃለና ራሳችን እንወዳለን ወለሰ ከኛ ጋር እንጃለን ነገር ግን ወንድማችን ወይ ደሞ እይታችን አንወዳቸው ማለብ ሲፈቃድ ለምን መሰላችሁ? በቃ እርግጅብን አጀሱም ባጀሰል ባደረ ምክንያቱም ከጠላን እኮ ሰው መግደል ቀላል ነው። ይሮ መጅብነት እዩ ጅራጭሱ አድሯን ጅብነቹ ስንጠላ ነው የሰውዮ መኖር የጠላ ነው ከናቡ አጀሱን ጸልባራጮ ለዛ ነው መግደል ቀላል የሆነብን። አማዱ ቢዋቀዮ ዳማልጀዳ ኦፊኬሰን አይ አናጭ ኦፊኬሰን ጫላቲ ኢሰ ኦቦሌሰ ኬሰን ጫልት ሳዩ ያ ፈገኛ ከራሳችሁ ልቅ ለባለንጀራ የምጠቅመውን አስቡላል። ኑገርዋራ ኦፍጃለቹ ዋምባየ ኑረባየ ተጀቻራ ኦቦሌሰ ከኛ ጅብነጀብነች ራስ ወደነት ከኛ በልጦ ስለተገኘብን ወንድሞቻችንን ገለን ነው ተገኘን። የሮተኮ ተከስ ጀረ ታያጅላ ተኮ ነምኒ ነማጀፍተሚ አርከ ኬሰን ወልቀባይ እስ አንድ አገልጋይ አንድ ጊዜ እንደዚህ ብሎ መሰከረ። አንድ አገልጋይ አንድ ጊዜ እንዲያለ ማለት ነው። እና ሰው የገደላችሁ እጃችሁን አውጡ አለ። ሰው ሁሉ ዝማለ አንድ ሰው እጁን አወጣ። ከዛ ምንድነው ስለው ወንድሜን ጠልቻለሁ አለ። አያችሁ ሰው የገደላችሁ ማለት
እግዚአብሔር ቃል ምን ይላል? ወንድማችን በሚንጠራበት ጊዜ እንደገደልን ነው የሚቆጥረው መጽሐፍ ቅዱስ። ወለሰ ከኛ ጋፈ ጅብኔ እጆ ወንድማችን ስንጠላ እንደገደልን ነው የሚቆጥረው። ምክንያቱም ወንድምን መጥላት የነፍስ ገዳይነት ምልክት ነው። በቃ ካናፊ አንሌ ጋፊነት ተይጋፈ ነው ብቻ ስለርከባሰጆ ሰውየው እጁን ሲያወጣ ያ ወንድም ማለት ነው። ከኩባዩ ውስጥ እጁን ሲያወጣ በጣም ነው ጥያቄ ወደብኝ። እጁን አወጥቶ ሰው የገደላችሁ ሲል እሱ ለካ ገብቶ ነው የተናገረ ማለት እጁን ያወጣ ወንድሙን የገዛ ወንድሙ እየጠላ ስለሆነ ወንድሜን እየጠላው ነው አለ። ስለዚህ ንስሐ ግባ አለ ያገልጋይ ማለት ነው። ግን እዛ ጉባኤ ውስጥ ያ ሰው ብቻ ነው ያ ወንድም እግዚአብሔር ይባርከው አንድ ወንድም ብቻ ነው እጁን ያወጣ። ማንም ነፃ አይደለም። ወንድሙን ይጠላል ሁሉ። የሚገርማችሁ ጥላቻ አለ። በቃ ጥያቄ እኮ የለም። ውደዱ ውደዱ ሲባል በቃ ወድሃለሁ ወድሃለሁ ማለት ይችላል ሰው። ግን በተግባር የለም፣ ዜሮ ነው። ለምን ሲባል ቢወድ ኑሮ ይገላል እንዴ? አይገልም። ቱጃለት እኔ አጀሰ ወለሰ እነጀሰ ወድ አይገልም ነበር። ከነ ጳውሎስ ማል ጀደ ኦበሌሰ ኬሰን አካ ጋ እኒ አካኒ ጋሪ ተእቲ ወገን ሞከስን ጫላት ኢላላ ወንድማቹ መልካም እንደሆነ ደሞ ከራ እናንተ እንደሚበልጥ ከራሳቸው አስቡት። ማን አናቱ ጫላ ለማለየነ ማመል ኤውዝ ሲቱ ጫላ ጀት ሰው ያው እኔ በልጣለሁ ለእንጂ ወንድሜን አንተ ትበልጣኛለህ ብሎ የሚያስበለ ተሰንጅሩ አንመከናጭ ማንም የለም ከናካት የለም። ይሰጫሉ ይሁነት ጀዘዩ እንደውም እሱም በልጦ ነው ይገላል። ማሊፍ ጫለሙን በርባዱ ነው ቢመጡ ለምን ሰው መበለጥ ስለማይፈልግ ከናብትዩ ሰጫለ ያርገም ያጀሴትዩ ለዛ ነው በልጦ ተገኘን የሚገለው። ከናፍ ኦበሎ ተቆባየ ኦፊላሉ ነው በርባጭ ሰጭሩ በርቻው። ስለዚህ ዘመኑ ክፉ ስለሆነ ራሳችን ማየት በጣም ያስፈልጋል። ባየ ዋን ሲንዲ ቡኬሳ ጎፍታን ከኢየሱስ ገሩ ኡልፊነሳ ኡንዱማ ገድ ኢየሱሳ ይሮላሉ አራ ክርስቶስ እንደ ኡልፊነሳ ኑፍ ገድ ኢሲ ማል ገድ ኢስኒ ሳፍ ጀኔ ነው ያራ ክርስቶስ ክብሩን ራሱን እንደተወ እኛ ደግሞ ምን ጥለናል? ዛሬ ጎፍታን ከኢየሱስ ይርገና ከስተም ጃለተን ሞጃለለ ከሚ ክርስቶስ ይቀም ጌታ ክርስቶስ እንደዚህ ከወደደ እኛ ደግሞ ምን አይነት ፍቅር ለክርስቶስ አለ? ሰባውን ይሳሰራ በረቹኒ ከክርስቶስ መማር ይሰራል ራው አብራችሁን ባየ ወንደር አብራታን ትረጅራ ማየት ብዙ ከሱ የምንማረው ነገር ስላለ ነው። ፈቀኝቲ ባየ ወንደ ነበር ቡኬሳ ዋይ ገሮብ ደብሱ ማኒዮ ጀነ ራስን ማዋረድ ክርስቶስ ራብራችሁን እንደንራ ከክርስቶስ መማር ይቻላል። ዋቀታየቱ ገዲቡይ እግዚአብሔር ነው ከሰማይ ወረደ ከናቪ ኑያረሙ ነማታኔ አመጅሩተቹራ እኛ ደሞ ሰውነን ኡልፊና ከኛ አብጀነ ለክብራችን ብለን ኦበለሰ ከኛ ጅብነ ወንድማችንን ጣልተን አከኒዱ ወጎቹን እንድገደል ዮካዱ አትደርስነ ላቹን ወይ ደሞ ለሞት አሳልፈ ሰተን ጀረና ኦፊና ጀሱ ዱዋሚቲም አጀስ ጀነስ ሞከራ ተገርሲሱን ይውቆ ኡማ ከኛ ፈጀምነ እኛ መግደል ብቻ ሳይሆን ወንድማችን እንድገደል መንገር ካሳየው እንደሞ አቅጣጫ ካሳዘ እኛም እንደ ነፍሰ ገዳይ እንቆጠራለን። ደበርሲኒ ነው ብራትሊን እናላ ነጭሩ በለስከኝ ወደበርሲኒ ላ ወንድማችንን ወይ ደሞ የታችን አሳልፈን ከሰጠን እንደዛ ነው የምታየው። ኦፊከኛ ተው ካሪን በርባኔ ኑረከገው ካሪን በርባኔ ኦበለስከኛ ፈናይን በርባነታኒ ለራሳችን መኛ ላይ ሲደርስ ማንፈልግ ከሆነ ለወንድማችን ክፉ ካሰም ኩኒጋ ጮቦ ጉዳራጭ ይህ ማለት ትልቅ አጥያት ነው። ጎፍታን ከኢየሱስ ገሩ ኦፊሳኑ ላቴትዩ ጌታስ ክርስቶስ ግን ራሱን ለኛ ሰጠው ዱዋከሳኑ ካሴ ከሞት አንስቶን ጅረኛኑ ላቴ ይወሰጠን ለቆብሰ ሰደት ረት ቢስሜ ቁጥር 8 ላይ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይሄው የመስቀል ሞት እንኳን ታዘዘ ሆነ ይላል። ምክንያቱም በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስሙም ሁሉ በላይ ያለውን ስም ሰጠው።
ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ የሚበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ የመሰከር ዘንድ ነው። ዋንባ የሲኒ ቡኬሳ ገዶፍ ዴቢሱ ሳዱ ዋ ሀሰብ ኔ ከንደበሩ ቢተችሉ ዋን ኒ ገዶፍ ዴቢሴ ፊ ራሱ ዝቅ አደረገ፣ ራሱን አዋረደ። አይደለም እሱ ብቻ አይደለም ማለት ነው፣ ሌላም አለ ደግሞ። ያለ ልክ እግዚአብሔር ምን አደረገ? ከፍ ከፍ አደረገ። ከስሞች በላይ ደግሞ ስም ሰጠ ይላል። ገዶፍ ዴቢሴ ጀደሜ ብረደበረ ቢተችሉ ዋቀዩ ኦልሰካ ሱዳፊ እግዚአብሔር ግን እሱን ለማንሳት ሰኒ ገድ ጎይ ላለ እሱ የወረደውን አይቶ ኦልካሴ ዋቀይ እግዚአብሔር ግን ያለ ልክ ከፍ ከፍ አደረገው። መቃሳ ሰኒ ዲሰስ ስሙን የተወን መቃ መቃረጫሉ ከነፊ ከስሞች በላይ ያለውን ስም ሰጠው። እዶ እዶ ኦልካ ኡልፍራውን ከነረጫሉ ከክብር ሁሉ የሚያልፈውን ክብር መቃ መቃረጫሉ ከነፈቹ ከስሞች ሁሉ የሚበልጠው ስም ሰጠው። ማሊን ከረርከት ማይረገው ዮካኒ ይህን ማድረግ እንዴት አገኘ? ማሊን ከረርከት ዲፎ በአሰማነ ጉዳ ገናቸው ይህንን ትልቅ ሽልማት እንዴት አገኘው? አና ፍሲኒ እንዲዋጌ ሳጋሱዳም እኔና እናንተን ከሞት ለማንሳት ብሎ ነው። ከንኩፌ ካሴ ከንዱዌ ዲዋጌ ሳጋሴቲ የሞተውን ከእሳት አንስቶ አከስመት ሞሮ ቁፌ ምት ዋንት ኩንጀቻ ዝም ብሎ አልመጣም። ሰዱአ ዱአ ከሳ ካሴ ጅረኛ ላቴ ቢቱ ፍለ ማናርገት ሲንቶ ህይወት ሰጦ ይንን ክብር ሰጥ አገኘ። ከናፍ ጅራ ድቢ ዋቀዮዳ ጅርቢ ኡንዲ ሳፍ ጅርቤን ባቲ ለዚህ ሁሉ ጉልበት ሁሉ ለሱ ይበረከካል። ማልፍ ሲፈቃት ለምን ሲባል መቃሳ መቀረጫ ምክንያቱም ስሙ ከስሞች ሁሉ በላይ ነው። ኡልፊና ኡል ኡልፊና ጉዳ ጉዳ ታየቱ ከነሜ ከክብር ሁሉ በላይ ክብርን አገኘው። ከናፍ ጅርቢ ሁንዲ ሳብ ጅርቤን ፈታ ጉልበት ሁሉ ለሱ ይበረከካል። አረምኒ ሁንድም ትዩ ምላስ ሁሉ የእርሱ ስም ያመሰግናል ወይም ደግሞ ይባርካል። ማሊብ ሲልት ፈቃት ለምን ስባል መቃንሳ ባይና ስሙ ፈዋሽ ነው። ድቢን ዋቀዮ ማልጀራ መቃን ዋቀዮ ግንቢ ጀባዳ የእግዚአብሔር ቃል ስናገር የእግዚአብሔር ስም የጸና ግንብ ነው ይላል። ነምኒ ቀጀላን ሰት በቀቴ ኦለ ጻድቅ ወደ እርሱ ሮጦ ከፍ ከፍ ላልላል እንኩን ኢየሱስ ክርስቶስ ጀረማጋ ይህ ኢየሱስ ክርስቶስ ይባላል። ከናፈራ ከምዋ መጤ ፈይቱ በርባዴ ደብዴ ኢየሱስ ክርስቶስ ይዋማት ጠርቴ መዳን አቃት ያለ ዛሬ ኢየሱስ ክርስቶስን ጥራ። ኢሳ ኡልፊና ኡልፊና ከምራ ጉዳ ቀቡሰን ከክብር ሁሉ በላይ ያለውን ክብር ያለውን ከመቃ ከምራ ወንድመራ መቃቀብ ዘን ከስሞች በላይ ስም ያለውን ከናፊ እኒ ፈይሳ ከኛራ እኒ ፈይሳ ከይደ እርሱ ፈዋሻችን እርሱ ፈዋሻችን ነው። ያንተና የኔ ፈዋሽ ነው። ወሪ በንቲ ዋቃ ከሰጅራተን ወሪ ለበረጅራተን በምድር ላይ የምኖሩት ጅርብ ሁንዱ መጠቃ ጉልበት ሁሉ ሃሌሉያ ጅርብ ሁንዱም ቱ ከንጅርበን ፈትኩን ከጅርበን ፈቱ እኛዳ ኢየሱስ ክርስቶስ አሜን። ሰፈይነ ታይፍ ካራተ ጉልበቱን ለምንበረከከው ለኢየሱስ ክርስቶስ ነው። ሐራ መንገድ የሆነው እየት ሆነው አፉሪ ሐማነቱ ዛሬ ክፉ መንፈስ ጋፋ ወቃ ኢየሱስ ዋማም የኢየሱስ ክርስቶስ ስም ሲጠራ ወለቹ ጀልቀባ መንቀጥቀጥ ጀምራል። ሳምቦዴ እዩ ጀልቀባ ከዛ በኋላ መጮ ይቀጥላል። ሳምቦዴ ነማከሱ ቱርከሳ ጉባቴ ሶካ ከሰው ካለበት ተቃጥሎ ይወጣል። ማሊ ሲንፈቃት ለምን ሲባል መቅጨቱ ስሙ መቅጨቱ መቃ ኢሳ ጅሬኛ ለማላቱ ተ ኢሳ ጅሬኛ ለማላነ ሰይጣን ተ እና መከሰታው ሰነ ከሰ ጉቤባ ሰጩ ስሙ ህይወት ለሌለው ህይወትን ሰጦ ህይወት ለማ ህይወት የማይሆነው በሰው ውስጥ የተቀመጠው ሰይጣን አቃጥሎ ስለሚያወጣ ነው። ማስከሬ ቤንታ ሃሌሉያ ኢየሱስ ክርስቶስ ጎፍታ አሜን። ጉዳራ ኢየሱስ ኡጋራ ጉዳራ ጅሬኛ ከረቲ ጉዳራ ባንተ ህይወት ላይ ኢየሱስ ትልቅ ነው። እግዚአብሔር አያል ነው። እግዚአብሔር አባት ነው። በዚህ ላይ ወንድሜ የሚጨምረው ነገር ይጨምራል። ኢየሱስ ጌታ ነው። በእውነት የእግዚአብሔር ልጅ ኢየሱስ ጌትነት ትልቅ ነው። ያው ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ስናይ ጎፍታን ከኢየሱስ ቢየለፋ ከነረት የሞይላሉ ያው ብዙ ጊዜ
በዓለም ያሉ ሰዎች ራሳቸውን ማዋረድ አይፈልጉም። የሮ ባዬ ዳ ነሞኒ ለፈረጅራ ጠንኮኒ ገደብደብስን በርባደ ማንም ሰው ከሰረገላ ላይ መውረድ አይፈልግም። ኤኝም ትሌ ጋ ወነራ ቡ እንደንደው ማንም ሰው ዶልካራ ከከፍታ ላይ መውረድ የሚፈልግ ሰው ኤኝም ትሌ ዶልካራ ገዲ ቡ በርባድ ፓስተር ሲባል ያው መጀመሪያው ወንበር ላይ ካልተቀመጠ አይመቸውም። ፓስተሪኒስ ወንበር ይሳጃል ከባር ዮ እንተኝታ የሚጀቱ ያ ብዙን ጊዜ በዚህ ላይ ግብዝነት አለ ከረረቲ ያው ኦፍቶልማ ዮኬና ሙልሶ ትጅራይ ግብዝነት ማለት ሰው የእግዚአብሔር ቃል ራሳችሁን ዝቅ አድርጉ ይላል። ኦፍቶልማ ጀቹኒ ዮኬና ሙልሶ ጀቹኒ ዱቢ ዋቀዮ ማልጀዳ ገደብ ደብሳ ራሳችን ዝቅ ካላደረግ ግብዝነት ነው። ዮ ኦፊገኝ ገንደብስ ነው ታይ ኦፍቶልማራ ዮኬና ሙልሶ ራታቾ። ስለዚህ ጌታ ኢየሱስ ክርስቶስ ራሱን እንዳዋረደ ጉፍታን ከኢየሱስ አቁመን ገደብ ደብሲ ለኛ ብሎ ማለት ነው። ኑፍ ጀሬቹ ጌታ ኢየሱስ ክርስቶስ ለኛ ብሎ ነው የመጣው። ወፍታን ከኢየሱስ ኑፍ ጀሬዱ እኛ ራሱን ያዋረደው እኛን ከፍ ለማድረግ ነው። እንኒ ከረፍ ዴብሴ ነው ኖል ካሱፍ ጀቻ እሱ የተሰቃየው ብዙዋንን ለማዳን ብሎ ነው። ኑን ከንኒ ዲፓቴ ነሞተ ባየ ፈይሱፍ ጀቻ። ስለዚህ ካናፊስ በክርስቶስ የነበረ ያሳብ በእናንተ ውስጥ ኑር ይላል። ነክርስ ያድን ክርስቶስ ከሰጠ ረስ ነው አረስን ከሰጠ አሙላቱ ያ ብዙን ጊዜ ክርስቶስ ልብ ኖራችሁ ይላል። የሮባዬ ለጴ ክርስቶስ ሰባካለን ሰባካለን የነኒ ለለምነስ ንትላለ በማስ ብዙን ጊዜ መጽሐፍ ቅዱስ ውስጥ ያለውን ነገር እናነባለን ሰብካለን። የሮባዬ ሰጫፈተ ሁላ ጊዜ ጅሩኒ ለለምነ ትላለ መጣ ግን በጣም ችግር እየሆነ መጥቷል። ገረ ጅረኛ ትጋፈ ፍኑ ዮካ ጅረኛ ትጋፈ በዚህ ዘመን በተለይ ጅረኛ ከኛ ትጋፈ ሁለት ፍሮም ሲነገሩ ባየው ልፋጫ ጀረ ባረከ ሰው ራሱን ያዋረደ አይደለም ነምኒ መታሰ ካኑ ገደብ ደብሳን ጀ ሰው ሁሉ ጌታው ነው መኖር ይፈልጋል። ነምኒ ሁንዲ ጎፍታ ተጅራቹ ባርባድ ሰው ሁሉ ነገስ ንጉሰ ነገስታት ንጉሰ የነገስታት ንጉሰ ነው መሆን ይፈልጋል። ነምኒ ሁንዲ ጎፍታ ጎፍታ ታን ጅራቹ ባርባድ ሁሉም ሰው በከበረው ሰርገር ላይ መቀመጥ ይፈልጋል። ነምኒ ሁንዲ ዶል ካራታው ባርባድ ሁሉም ሰው በማማ ላይ መቀመጥ ይፈልጋል። ነምኒ ሁንዲ ዶል ካራታ ወርበይታው ባርባድ ሁሉም ሰው በረጅም ዙፋን ላይ መቀመጥ ፈልጋል። ተሰው ኤራ ሮል በይታው ወርባደ ረጅም ዙፋንና ክብር ግን ለእግዚአብሔር ብቻ ነው የሚገባው። ተሰው ጉዳን ኦልካን ገሩ ከዋቀዩ ራስ ስሞች በላይ ስም ያለው ኢየሱስ ብቻ ነው። መቃ መቃ ሁንዱ መረታ ገሩ ኢየሱስ ዱዋር በአጋንንት ላይ ስልጣን ያለው ሰይጣን ረት ከነቦቀ የክርስቶስ ኢየሱስ ስም ብቻ ነው። መቃ ኢየሱስ ዱዋር የክርስቶስ ኢየሱስ ስም ከሁሉም በላይ ነው። መቃን ክርስቶስ ኢየሱስ ወንድማ ወሊ ራሱን አዋርዶ አገልግሎ ነው እኔን ያገኘ። ኦፊሳ ገደብ ደብሴት ኑ ተጃጅለት ካኒ ካን አርገት እያንዳንዱ ሰው ለባረንጀራ የምጠቅመውን ነገር አስብላል። ተቆን ተቆን ካርቦሊስ ሳቲ ማለሳ ፖሊስ ሰገርጋሩ ደንደው ከራሳችን ልክ ለባለንጀራችንን ማሰብ ይፈልጋል። መታከኛ ጫላ ካርቦሊስ ከኛ ገርጋሩ ያዱቀም ለነገሩ ክርስትና ክርስትና ሲባል እኛ በመጽሐፍ ቅዱስ ውስጥ ያየነው እንጂ ሰዎች ተገብሮ አላየንም። ታውዩ ማለት ክርስትናማ ጻፈተ ቁላት ዱበተ ማለት ነው። ምን ትወጅሮ ወሸኒ በዳን አርገም ያው ክርስትና ግን ተግባርን ነው የምፈልገው። ክርስትና ጋ ወጂ በርባችስ ዮኪኖ ጂዳ ክርስትና ማለት በተግባር በእኛ ላይ መነበብ አለበት። ክርስትና ጀቹ ነው ኦጂዳኒ ኑራቲ ድብፈሙ ቀባቹ ቀባይቾ ከመስበክ ያለፈ ለለበራፌ ከዝማሬ ያለፈ ፈርፈና ለሊያፌ እኔ ክርስቲያን ነኝ። እኔ ክርስቲያን ጀቹ ራኦ ብዙ አመት ኖሬ ያለው የሮባይ ወጋባዬ ብዙ አመት ቆርቤ ያለው ወጋባዬ ዳፈኒ ቴዎሎጂ ተምሬ ያለው ቴዎሎጂ ለ በረቀት እኔ እንደዚህ ነኝ። አነቀስ ጀቹ እኔ እንደዛ ነኝ። አነከከና ጀቹ እኔ ብዙ ታሪክ ውስጥ ነው ያለፍኩት። አን ሴና የዱ ከሰደር በጀቹ በስደት ዘመን አልፈ ያለው ያር የተማ በራ በመከራ ዘመን አልፈ ያለው ረክረ ባየ ከሰደር በጀቹ ብዙ ችግር አልፈ ያለው ረክነ ባየ ዱ ከሰደር በጀቹ አጣ ይሉ አይጠቅምም። ኩኔ ኡንዲ ነመን ፈየዱ ከክርስቶስ የበለጠ የተሰቃየ የለም። ከን ክርስቶስ ጻላትቲ ዲፓቴንጅ ከክርስቶስ የበለጠ ከክብር የጎደለ ማንም የለም። ከነከ ክርስቶስ ኡልፊነራ ገርጀዴ ፍትይ ቀሴቶ ቆንጆ። ስለዚህ ሁሉንን ትተን ካናፉንዱ ማን ኢብኔ ራሳችንን ዝቅ እናደርግ። ማታገኝ ገደብደ ቢስቀም እኔም ቢሆን እናንተም አነስተው ሲነስ ከኔና ከናንተም የምጠበቀው
አናራስን ረካሪገም ራሳችንን ማዋረድ ኦፊኬኛ ጋደብ ዴብሱ ራሳችንን ዝቅ ማድረግ ኦፊኬኛ ጋደብ ዴብሱ ራሳችን ዝቅ አደረግን ማለት ኦፊኬኛ ጋደብ ዴብ ንጀቾሊ እግዚአብሔር በእኛ ላይ ከበረ ማለት ነው ዋቀየ ኑረቱ ኡልፋቴ ጀቾ እግዚአብሔር በእኛ ላይ ከከበረ ዋቀየ የኑረቱ ኡልፋቴ ሰይጣን ወደኛ አይቀርብም ሰይጣን ነው ጥንያት ክብር ለእግዚአብሔር ይሁን ዋቀየ ትልፍናታው ራስን ዝቅ ማድረግ ማለት ማታቂ ጋደብ ዴብሱ ጀቾኒ በክርስትና ብስለት ነው ክርስትናማት ቡሻቾ ጀቾ ብዙ ሰዎች የነምይሄዱን ለምንድን ነው ራሳቸውን የማዋረደው ደሞ ራሳቸውን ዝቅ ማድረጉት ማሊቪቲ መታሳገርም ደብሰኝ ሲፈቀድ መንፈሳዊ ጥሬዎች ስለሆኑ ነው አፉራት ዋና ዴዲታን ይጨጫ መንፈሳዊ ጥሬነት አፉራት ዴዲታውኒ በመንፈሳዊ ጥሬ የሆነ ሰው አፉራት ዮ ዴዲታይነሚ ገና ያልበሰለ ሰው ነምኒ ገና ኢምቡሻ ነጮ ራሱን አዋረደም ኦፊሰር ግን ደብስ ራሱን ዝቅ አደርግም ኦፍ ግን ደብስ ሁሉ ግዜ ሰማይ ላይ ነው ያለው ይሮንዳ ዶልካር ህይወቱ ምድር ላይ ነው እጅረኝ ሳልፈራ በሐሳቡና በተግባሩ ግን በሰማይ ላይ ነው ያዳም አላንገሩ ሰሚል እግዚአብሔር ግን ከነና ከናንተ መጠብቀው እግሩዋ ቀየዋና ትፊሽንራ ካኔ ራሳችንን ዝቅ ማድረግ ኦፊገኛ ከገደደ ራሱን ከፍ ከፍ የሚያደርግ ይዋረዳል እግዚአብሔር ቃል ስናገር ኦፍ ኦል ኦፍ ቀቡ ገደብ ያጀራ ራሱን ዝቅ የሚያደርግ ይከብራል ይላል ነምኒ መታሳ ገደብ ደብስሞ ኦል ካፎ ማጀራ ስለዚህ እግዚአብሔር ይርዳን ካራፎዋ ቀየኑና አቀርጋ በክርስቶስ ውስጥ የነበረ ይያሳብ ክርስቶስ ከሰ ከጅሩ ያኒ ክርስቶስ ከሰ ትሩ በእኛ ውስጥ ደሞ ይሆንላል አረስኑ ከሰ ተያታው ጀራ የተረዳው የገባው ጳውሎስ ነምኒ ውበቴ ጳውሎስ ሲባል ጳውሎስ ጀቾኒ መልእክት ብቻ አልጻፈም እርጋድ ዋበረ ሰበቲ ትንቢት ብቻ አልተነበየም ራጂድ ወራጀብት ስብከት ብቻ አልሰበከም ለለበዱ ዋለለበብት በህይወት ኖሯል ግረኛን ሊያርግሲ መከራም ተቀብሏል ዲፓትና ስፍራቴ እንደዛው ነው ነው አከስተይት ወንጌላችን ወንጌልከኝ ባልና በብዛት በብርታት ወንጌላችን በቃል ብቻ አይደለም ላል ወንጌልከኛ ኡምናፊዮከኒ ዱቢዳን ዋምቴ በመንፈስ ቅዱስ መረዳትና በኃይልና በኃይል ነው መጣላል ገርጋርሳ አፉረ ቁልቁል ዳፊ በብዙ መረዳት ነው መጣላል ኡበና እዱዳን በመንፈስ ቅዱስ መረዳት መጣ ነው ይላል ኡበና አፉረ ቁልቁል አንከን ፈደር ህይወቱ ደሞ ኑሮ ደሞ የክርስቶስ ህይወት ያለበት ነው ጅረኝሞ ጅረኛ ክርስቶስ ከሳቀ ጳውሎስ ራሱ ምን ብሎ ተናገረ ጳውሎስ ይማል ጀሬቲ ካንዱ የገባ ጳውሎስ ለሚገለይ ፍየቹ ኡነተኛው የሆነ ጳውሎስ ነመዱጋ ቀደ ጳውሎስ እቹ ምን አለ ማብደል እኔ ክርስቶስን እንደመሰልኩ እናንተ ደሞ እኔን መሰልዋል እኔ ክርስቶስን ከመፈቀደ ሲልክ አና ፈቀደ አጀኔ ክብር ለእግዚአብሔር ይሁን ወቀየት ፍልፍናታው ሁሉ ግዜ ሞዴላችን ኢየሱስ ይሁን ይሮንዳ ፈከኝ ከኔ ክርስቶስን አጣው ራሳችን ዝቅ ብናደርግ ዮፊከኝ ገደብ ደብ ወንጌልን እናራምዳለን ወንጌል ደብሱን ይደል የወንጌል ማሳካ አንሆንም ወንጌል ትግፉታው እንደንደይ ክብር ለእግዚአብሔር ይሁን ወቀየት ፍልፍናታው በዚህ እናበቃለን የጌታ ስም የተባረከ ይሁን ደስ ይላል እግዚአብሔር ትልቅ ነው ማለት ለሰው ልጅ የወጣ ሰማያዊ ሰው ሰማያዊ የሚሄድበት መንገድ ትልቁ መንገድ የተከፈተ ማለት ነው የጨለማ መንገድ ወደ ብርሃን የተለወጠበት ድግድጉ ጨለማ ወደ ምደነቅ ብርሃን የተለወጠበት መንገድ ማነው መንግስት ሰማያት ማለት ነው ወደ መንግስት ሰማያት የሚያስገባ መንገድ ስለዚህ እሱ ኢየሱስ ነው ሃሌሉያ እና ደስ ይላል እኔን ጳውሎስ እንደዚህ ብሎ ሲናገር በኩራት ነው የተናገረ ብዬ ነው የሚያስበው ነው ጳውሎስ ነው ከዋን ካና ድበቴ ኮሬ ድበቴ አቋማ ድበተሜ ጅረኛ ነገር ሲሴቲ ራሱን በተግባራ ሳይቶ ነው ማለት ጻልሴ ማድበተም እየተጨሮ ዝም ብሎ አልተናገረም ሰናረ ገየም እየተጨሮ ዝም ብሎ ታሪክ ሰምቶ አይደለም በልፋ በልፋ ከቆረን እየደት ወጣይኒ ኦማላብ ጅራቴ ከሌ ከሌ ነበያ ሌሎች እንደዚህ ተናገሩ ብሎ አይደለም ከናበራ ለጋ ብሎ ተቆኑን ሊዋ ቀዮ ከስመኑ ናገር ጋር ዛሬ ወገኖች እግዚአብሔር እኛንም ይርዳን ማሊፍ ሲፈቃት ለምን ሲባል ለቆሰሽ ይረጣቀሰል ፊሊፖስ መቆና ለማ ለቆሰሽ ይረጣቀሰል ፊሊፖስ ምዕራፍ 2 ቁጥር 5 ላይ እኒ ክርስቶስ ከሰቱ ረያንስን ያረሰን ከሳ አጅራቱ ጀ በክርስቶስ የነበረ ያሐሳብ በእናንተ ዘንድ ደሞ ይኖራል ካናፊ ሰሩማ ከኛው ለቀምነ ከንቲን አምኑ ማይኒ እኒ ክርስቶስ ከሰቱ ረገዶብ ደብሱ ነጀራ በክርስቶስ የነበረ ራስን ማዋረድ ነው ኦፍከኑ ራስ መሰጠት ነው ያለቹ መውደድ ፍቅር ልቡ ከኑ
ነፍስ ራስን መስጠት ወይ ደሞ ህይወትን መስጠት እስከ መስጠት ድረስ ሰከና ረጁ ለክርስቶስ ከሰረ ወይ አምብራም ቴጭ ወባለ ክርስቶስ ተነበረ ለና ነገር አይደለም ከናፊ ሰከና አከታኑ ፈቀየኑ ነገር ጋር ወቀየሲ ነገር ጋር እግዚአብሔር ይህን ነገር እንድንሆን እግዚአብሔር ይርዳን እኔንም እኛንም እናንተንም ይርዳ ወባየ ጉዳስ እንደ ወቀሰ ሰከለ ከና ጋፈር ብስተኒ ቶኮን ቶኮና ማከሰና ማከሰ ከሰ ይላልተን ሲንቆላ ይህንን ቃል ስናነብ ራሳችን እያንዳንዳችን ይህንን ቃል ስናነብ ራሳችን እንድናይ ያደርገናል። ይህ ቃል እና ዋቀየ ጉዳይ ስናይብሱ አሜን። እግዚአብሔር እናንተን ሁሉ ባርክ። አራ ሰገሌ ከንረት ልበን አስመረት ጥሙራ ወሪ ቦደረ ሴንተኒ ፊልጵስ ቦቆና ለማ ለቆብስ ሸኒ መቁረቶ ኮቲ ሰጀሩ ረጀች ረቀን ይላለ አርፍዳችሁ የገባችሁ የሰቦን ነው። ዛሬ ምዕራፍ ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 ነው። በእንግሊሽ ፊሊፒያንስ ቻፕተር 2 ቨርስ 5 ትሩ 11 ከናፋ ጋር ይርብ ይገራ ነው ዲቫ ኤፒሶ። ለዚህ ሁሉ እግዚአብሔር ቃሉን ይባርክልን። ከናፊ አስመረቲ ከአንዴ ድን ይጥሙራ በዚሁ ጸልየን እናበቃለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀየ አባገኛ ወልፋድ በእውነት እንደ ቃሊ መኖር እንድንችል እግዚአብሔር ይርዳን። ኡጋርማና ኩበዱ ቢከታካ ጅራኑ ዲፍኑ ገርጋር እኛም ወገኖቻችን በክርስቶስ ውስጥ የነበረ ያሳብ በእኛ ውስጥ ደግሞ እንድኖር ጸልያለሁ። ኑከሰስሞ እንኒ ክርስቶስ ከሰጥረ ያንሱና ካኑ ከሰግራቱስ ኑገርጋር ሄያው እግዚአብሔር የሚያስክድ ነገር በህይወታችን ውስጥ እንዳይኖር ጸልያለሁ። ዋቀይ ሰጅራታ ከኑ አከገኑ ገኑ ኑከሰ አከንጅራኒ ኑር ከሰ አይፈጥ በእውነት እግዚአብሔር እንደ ቃሊ ያድርገን። ኡጋት ያዋቀየ ከዱቢ ከቲኑ ኮድ ራሳችንን ዝቅ እንድናደርግ አከገዱ ደብስኑ ንጎድ ትህትናን ስጠን እግዚአብሔር። ወደ ደብሱ ዳንጉት የእግዚአብሔር ቃል ስናገር እግዚአብሔር ትዕቢተኞችን ይቃወማል። ዱቢ ከየሙዱበቱ ዋቀየ ኦር ኦፍ ቱርቶታ ኢኒ ሞርማ ለትሁታን ግን ጸጋን ሰጣልላል። ወረ ገደብ ደብሰን ይገሩ አያነሳኒ ከናፍ ጀዳ ትህትናም ክብረትን ትቀድማለች ይላል። ገደብ ደብሱን ኡልፊናን ዱርሳይ አቤቱ እግዚአብሔር ትሁታን አድርገን። ራያ ዋቀዮ ወረገደብ ደብሰን ባድስ ክዳንም እግዚአብሔር ቃል ስናገር ከኩ ሐራኬ ሰትለድ ቢንከሮ ድበት ትህትናን እንደ ልብስ ልበሱ ይላል። ኦ ገደብ ደብሱ አከው ያትፈዳ ጀዳ ትህትና እንደ ልብስ እንድንለብስ እግዚአብሔር ይርዳን። ገደብ ደብሱ አከው ያትከፈን ባድስ ክዳንም ጌታ ክርስቶስ እንደዚህ አለ ካኩ አራጌ ሰት ጎፍታ ኢየሱስ ሰጣ እናንተ ደካሞ ሸክማቸው ከበረ ሁሉ ወደኔ ነው አለ። እሲኖር ደጠቦኒ ወሪባ አንከ ሲንቱልፋቴ ገረኮኮታ እኔ ማሳርፋቸዋለሁ አለ። እኔ ሲንም በቆጭ ሳለ ከነም ተማሩ አለ። አነራስ በረጣ አይ እኔ የዋ አኒ ገራሚ በልብም ትሁት ነኝና ከሰቆት ከነም ገደብ ደብሲ ለነፍሳችሁም ረፍት ታገኛላችሁ አለ። ልቡ ከሰደፊስ በቆናኔ አርገቱ ጀደ ቀምበረ ልዝም ዋንጆንኮ ሰለፋ ሸክምም ቀሊል ነው አለ። ባንኮስ ባየ ሰልፋራ ከነም ተማሩ አናራ ብራታ የዋነትና ትህትና ካንተ እንድንማልጻል ያለው ገደብ ደብሱ ራፊ ግራሙማ ሲራከብረኑ ነገር ታይ ቲቪት በእኛና በወገኖች ውስጥ እንዳይኖር ጻል ያለው ኦፍቱልማ ንከሰ ሰቦልቶኮ ከኘከሰ አከንጅራኔ ይህ ቃል በውስጣችን ስለሰደደ ይሁን ዱቢንከ ኮንዱ ከሰ ከኘከሰ ኢዳያፋት የታስ ክርስቶስ መልካም ምሳሌ እንድንሆን እያንዳንዳችን እርዳን። የራውንድ ማፈከኛ ከታኑ መቃ ኢየሱስ ክርስቶስ ይህንን ቃል ሰሙ ሰዎች ሁሉ የተባረኩ ይሁኑ። ለከነ ከጠጋውን ድከነ ይፈማና ስለሁሉም ነገር ተመስገን። አንድ ማፈልባ በዚህ ሁሉ አንተ ብቻ ክብር ካንንዱ መስዋዕት ከተገለጠ መንፈስ ቅዱስ ሆይ ለዘላለም ክብር አፉረ ቆልቆሎ በረበራ ነው። ጌታ ኢየሱስ ሆይ ለዘላለም ክብር አፉረ ጎፍታ ኢየሱስ በረበራ ነው። ስለሁሉም ነገር ተመስገን። አንድ ማፈገለተው መንግስቲ ይባረክ ማንካይ ቢፎ ዙፋኒ ይባረክ የሶንካይ ቢፎ ከዘላለም እስከ ዘላለም ድረስ ራህማ ብራት ከትውልድ እስከ ትውልድ ድረስ አሎታን ገለሎታ አሜን አሜን ለሆኖ አሜን አሜን ስለኔ ኢብፋማ ተባረኩ። ዋቀዮ ዮጀ ፈራፋከ ከሳከሮን ሳዩተ ጉያብራ አንኮለ ገሩቅ እግዚአብሔር እግዚአብሔር ፈቅድ ብንኖር ሌላ ጊዜ እንደወለ ገሩት ነገር አንኑትራ በሌላ ርስት እስከምንገናኝ ድረስ በሰላም ቆዩልን። ዋቀዩ ስናይ ቢስፉ ለሳስ ንታ ደብሱ እግዚአብሔር ባርካችሁ ፍትህ መልስላችሁ።